فكريه ويه ويه يا نعلم انينا فكي هلو عنقان عنموي فكريه ويه ويه يا نعلم ويه ويه انينا فكي شالو عنقان عنموي انينا جمتوا اللجل من هبابلة اندازي ما تفهم بفكر سوقلة يعني بكن بكن اندي اندال فلكن زاري ستتفى فراهو انشنكن فكري ويه ويه يني علم انينا فكي هلو عنقان عنموي ويه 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 لميلي لميلي አይፊት ከሰጣችሁኝ ማታ የምናቃት ቦታ ማታ እንገናኝ ማታ ልበል እንዴ አረ በል ይችላል እንዴ ነው አልወድራችሁት ነው ምን እንደ ነው ዘያ ነሽ ዘያ ያልሽ ፕሮዲሰሮች እሷን ስታወራት የድሮ ሰው መስለቀረብ አሉኝ አልተናውቹ በማንገጃ አይ አሪፍ ነው ያምራል ቆንጆ ነው ደስ ይላል እኮ ስታይል የድሮ አው የድሮ የሆኑ ነገሮች አሁን ላይ ሲደረጉ ያምራል አው አሁንም ፋሽን ይሆኑ የመጣ ነው በደም እየተለበሰ ነው በማንገቻ እንዴት ጥሩ ነው አረ ሌለ ቆንጆ ስላል በቃ ፓንቴን ነው ያስያዝኩ እንትን ጭቀጭን ነው ሱሪና ዛንት እንዴ ስላዩሽ በጣም ደስ ብሎኛል እኔም በጣም ደስ ብሎኛል የመርዋ ኳየር አባል ነሽ አው እንደው በፓንክ ነበር መናቀሽ አጭር ነበር አው አሁን የስታይል ለውጥ አርክሽ አው ደሞ በስከመጪ በፓንኩ ራሱ እኮ ይድሩ ነበር አይደል እድሩ ገብቶሽ ይድሩ ስታይል ነው ፓንክ ስታይል አው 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 እሱ ይድሩ ነገር ተወጃለሽ ማለት ነው ሳይሆን ይድሩም ቆንጆ ነገር ሁላ ደስ ይለኛል ደስ ይለኛል አሁን እን ዘፈን ወደው ላግሩስ እሺ አይነት ስሜት አለው ይድሩ በቃ አሁን አሁን የጠፋ ነገር አው ብዙ ነገሮች ያው ትዝታ ሲሆኑ ያምራሉና የህዝቡን አቀባበል እንዲታየሽ ህዝቡ ወዶታል በተለይ ደግሞ አሁን የተነፋፈቀ ፍቅረኛ ማቾች ባለትዳሮች በጣም የተገባበዙት ነውና ወዶታል በጣም በቃ እኔ መጀመሪያ አብዱ ሊወጣ አንድ ቀን ሲቀረው ነው የሰጠኝ ሬዲዮ ላይ አጫውትኩት ከዛ በኋላ በህዝብ ጥያቄ 3 4 ተደጋግመ አሁን ደውም ስመጣ ሬዲዮ ፕሮግራም ለዘጋጅ ዲጄው በቃ እሱን አዘጋጅቶ ነው የሚጠብቀኝ በቃ ማለት የሰይፉ ዘፈን አይነት ወድጃለሁ ልጅ ብዙዎችም ወደውታል ማታ የምናቃት ቦታ ግን የት ነች ያንቺ የምናቃት ቦታ የምናቃት ቦታ የምናቃት ቦታ ያው ሁሉም ሰው የራስ የሆነ የምናቃት ቦታ አለ ግን ከሁሉም ሰው ጋር ደግሞ ከተለያየ ሰው ጋር አለ አሁን ለምሳሌ ካንተ ጋር ከሆነ ምናቃት ቦታ እዚ ቦታ ነው ሊሆን የሚችለው ይያስባለሁ እና እንደ ሰው ይለያያል የሚተዋወቀበት ቦታ የበፊቱ ለምሳሌ ማህሙድ ጋር ጠብቂኝ ከዛ በፊት ደግሞ የብሔረ ጽጌ ይሆናል ይሄ ትውልድ ግን ምናቃት ቦታ ይባባላል ምናቃት ቦታ ይባባላል እንዴት መሰለ ለምሳሌ ነው አሁን ከጓደኛዬ ጋር አሁን ምንገናኝበት የኔና የሷ ቦታ ሊኖር ይችላል ከፍቅረኛዬ ጋር ደሞ ከአባቴ ከናቴ በቃ የሆነ ከቤተሰብ ጋር ደሞ ልትገናኝ የምትችልበት የሆነ ምች የሆነ የየራሳቸው ቦታ ይኖራል ነው ሁሉ ነው የቀደመ ይጠብቅ ይላል አሁን አብዱክያር ስልካላ አሁን ወይስ አሁንም ቃሉ አለ አሁንም እኮ ያው ቀጠሮ ማያከብር አለ ቀርሞ የተገኘ ያው መጠበቁ ግድ ነው ያሬድ ሙዚቃ ትምህርት ቤት ተምረሻል? አዎ። ድሬዳዋ ነው ተወለድሽው? አዎ ድሬዳዋ ነው ተወለድኩት። በሙዚቃ ምን ያህል ጊዜ? በሙዚቃ ልጅ እያለሁ ጀምሮ። ልጅ አይደለሽም እንዴ አሁን? በጣም በጣም ልጅ። በጣም ልጅ እያለሁ ጀምሮ ሳንጎራጉር ሰው ሲሰማኝ ከዛ ያው ሲያበረታቱኝ ድምጼን ወደውት ኦ ያምራል ማለት ድሬዳዋ ድናቆት አቦ ድምጿ ሲያምር ምናምን አይነት ነገር ነው በጣም ቆንጆ ነው ድምጽሽና ሲል እንዴ ግን ከበርካታ ድምጻያኖች ጀርባውን ሲጥቀበይ ነበር አዎ ከብዙ ድምጻውያን
ብዙ ጊዜ ደግሞ አሪ ተቀባዮች ብዙ እኔ እንደውም አስተውሳለሁ አሁን ዝነኛ ሆኑ በርካታ ድምጻውያን ሌሎች ድንኛዎችን ከመቀበል ይጀምሩ አሉ። አዎ እነዛ ውስጥ አንቺ አለሽበት ማለት ነው እየፈመስ ስትሄጂ? አዎ አይደለ ታሪክሽ ውስጥ አለው አብነት ያብነት አጎናፈ ቴዲ አፍሮ አብዱኪያር ኮሳይ እንዴ እና ጥሩ ኤክስፒሪየንስ ነው የነሱን የታላላቆቻችንን መንገድ ስናይ አብረን አንድ ስቴጅ ላይ የሰውን ያለውን ቦታ ምን እንደሚወድ ጊዜ ኖሮክ ኮሃላ ቆመ በመትቀበል ሰዓት ብዙ ነገር እንትማርበት አለ እና በጣም ጥሩ ኤክስፒሪየንስ ነው ለኔ በጣም መረዋው ውስጥ ባለሽ አዎ እሳ ደግሞ በሙዚቃ መሳሪያ ያለ በድምጽ ብቻ ነው እሳ ደግሞ አዎ በድምጻችን ብቻ ነው ያው ሙዚቃውን በድምጻችን ሙሉዋለን አዎ ያንቻውን ፓርት ምን ነበር ጽጌ ሬዳ ላይ ኦረንጓዴ አይደለም አረንጓዴ አይደለም ብቻ አይደለም ብቻ ብቻ መስል ብቻ መቀበላ ካለ ወሰየ ብቻ ሊሆን ይችላል ያንደኛው ፓርት አዎ አሁን በሌላ አይነ ላለው ምናምን እኔ እንደዚህ አይነት ድምጽ ማውጣው ስቆነጥጥ ነው ሙዚቃ ነው ሙዚቃ ነው አይ በጣም አሪፍ ነው ወድጄዋለሁ ይሄ ራስ እኮ ራስ ነው የቻለ በሌላው ዓለም እኮ ትልቅ ቦታ ይሰጣል በተለይ ያለ ሙዚቃ መሳሪያ ማቀንቀን አዎ እኛ ሀገር ከበድ ያለ ነው መማር ይጠይቃል ከተፈጥሮ ከመትሰጠን ስጦታ በላይ ደግሞ በትምህርት የኢር ትሬኒንግ ማድረግ ማለማመድ ፕራክቲስ ማድረግን ይጠይቃል ኳየር ለመስራት ምክንያቱም ጆሮ ወደ ሌላ ፓርት መሳብ አለ የራስህን ብቻ ፎከስ አድርገህ መስራት አንድ ላይ ደግሞ የሚሰጠውን የሚፈጥረውን ሃርሞኒ መስማት መቻል እነዚህ ነገሮች ይጠይቃል ኳየር ማለት የምሽት መዝናኛዎች ላይ ትሰራለሽ አይደል አሁን የዘፈን ዝነኛ ከሆነ በኋላ አብዱ አሜሪካ ሄደ እንደውም በስልክ ነው ኢንተርቪው ያደረኩትና አምልሽ ያው አንቺ በሄድሽበት መንገድ ብዙ በሙዚቃ ውስጥ አሳልፈሻል ከዛ አንፃር ይሄ ዘፈን ሲወጣ በዚህ ደረጃ በጣም ይወደዳል ብለሽ ተጠብቀሽ ነበር እኔ መጀመሪያ ገና አብዱ ከአብዱ ጋር ልክ ስንሰራ ያለ ሙዚቃም ዝም ብለን ዜማውን ያሲያዘን ግጥሙን ምናምን አብረን ስንለው ወደድኩት ገና መጀመሪያ የሆነ ስሜት አለው የሆነ በቃ ደስ የሚል የድሮ ነገር አለ አዎ እና ስለውላ ደስ ይለኛልና ወደድኩት በጣም ገና መጀመሪያ ያሰማው ነው እኔ ለራሴ የወደድኩት ከዛ ያው እንግዲህ እኔ ደግሞ ያው ከወደድኩት ሰውም ሊወደው ይችላል የሚል ግምት ነበረኝ መጀመሪያ ሰው እንዲወደው ከፈለክ አንቺ መወደድ ነው ያለብሽ አንቺን ከማረከ አንቺ ብቆ ሰው ነሽ አዎ እና ዘፈን አሁን ብዙ ሰዎች የሙዚቃ የሚያቁ ሰዎች ለብቻ ሳይሆን ሙዚቃ በቃ የሚሰሙ ሰዎች ለብቻ ተከፍችና የነሱን ስሜት ስታይ እኮ አሪፍ ከሆነ ታውቂዋለሽ አዎ ያንንም አይፊታቸው ላይ እንደውጣ ነው ወዲያው ወዴት አበደኩ ፍቅር የቲክቶክ እንዳለ እሱ ነው ወየ አቤት ምን ገናኝበት ቦታ ተባለ እ ታተሽን ይያየው ነው ባዶ ነው ሚል እስኪ እስኪ ወየ የለም እንዴ ለዘፈን ብቻ ነው ወየ አዎ ለጊዜው ትንሽ ትንሽ ለጊዜው አሁን ለራሴ ነው ጊዜ እየሰጣለሁት ዜማ ሰራለሁ ዜማ ሰራለሁ አዎ ፍቅሬቱን በተመለከተ አይመለከተኝም ትንሽ ለጊዜው ዘፈኔን ከሰራውና የሆነ ደረጃ ከደረስኩ በኋላ እደርስበታለሁ ነው አዎ አይቀርም መቼስ አይቀርም ግን አሁን ዝም ብለሽ ታስቢው ወደፊት የፍቅር አጋርሽ ምን አይነት ሰው የሚሆን ይመስልሻል ወይ የምትይው ሰው መልካም ስነ ምግባር ያለው ሰው የሚያከብረኝ በብዙ ነገር ያው የራሴ መስፈርቶች አሉ እነዛ መስፈርቶች የሚያሟላ ቢሆን በቃ ዋናው ደግሞ ፈሪሃ እግዚአብሔር ይመስለኝ አዎ እግዚአብሔርን የሚፈራ እግዚአብሔርን በእግዚአብሔር የሚያምን እግዚአብሔርን የሚፈራ አንቺን የሚያከብር እግዚአብሔርን የሚፈራ እኔን የሚያከብር ለዛ ከሆነ ወይ ይባላል ነው አዎ አንዳንዶች እንደውም ይሄን ደወለልኝ አንዱ ፍቅረኛው ሰው ወየው ይባላል እኔ በሚስቴ ተነሳ ይሄው ወየው ነው ምለዋል ወየው
የተለያየ እኮ ነው። ወይዬ የማይባልም አለ። አንዳንዴ ግጭት ሲያጋጥምም ለወየውም ይሆናል። ወየው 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 የማይል አለ። ወየው ወየው ይቀየ። የድሮ ዘፈኖችን ትሞክሪያለሽ ብዙ? አዎ አንዳንድ ሞክራለሁ። የምትወጂውን ካፍሽ ላይ የማይጠፋ የድሮ ዘፈን? እኔ ሁሉንም ነው። አሁን ሰይፍዬ ማለት ከድሮ ዘፈን አንዱን ጠርታ አንዱን የምትተው አይነት አይደለም። ብዙዎቹ በጣም ማለት ምለየው እንኳን የለኝም። እስኪ አሁን ኔት ክለብ ከምትጫዋችሁ እስኪ አንድ እስኪ ለወድ ሰው እኔው ለሞጋግ ሰው እየደጋገመ ይናፍቀኝ አንድ ሰው ሳሳው እረሳሳው እኔ እስገባ ሁዳ በቆንጆ ልጅ ፍቅር ሸግ ይዋራዳ በቆንጆ ልጅ ፍቅር ሸግ ይዋራዳ ዋ ዋ እኔ በቀደም ዕለት ሬዲዮ ላይ አንድ ዘፈን አጫውቼ ሰው ሁሉ ገረመው። ያ መልማ የበዛ ወርቅ አስፋው ላውጣሽ የሚለውን ዘፈን ታውቂዋለሽ? እሱ ንግጣለ አሳጣቂው ላውጣሽን ላውጣሽ ላውጣሽ ብቻ ለምን ላግባሽ በለኝ እንጂ እኔ በአንተ እንዳምን ላውጣሽ ላውጣሽ ለጌታ ለዘፈን የድሮ ዘፈኖችን ተከፍቼ ራሱ ከመልክቱ ከግጥሙ እና ይሄ ትውልድ ደግሞ ሲሰማው ያኔ ይባል ነበር። አሁን የፍቅር ጥያቄ ማቅረብ ያኔ ላውጣሽ አሁን እንደሚባል አላውቅም። የፍቅር ያው በፊት እንደዛ ነበር። አውጣሽ ደውሎ ስልክ። አሁን ግን ምን ሆነ መሰለሽ እንውጣና እንዝናና አይነት ነው ያውን። አዎ ሻይ ቡና እንበል። አዎ በፊት ግን የፍቅር ጥያቄ ቃሉ አይገርምሽም ላውጣሽ እኮ አለኝ ማለት እንተኛ አለኝ ነው። ቃሉ በጣም ከባድ ነበር እና እሷም የዘፈነችው በጊዜው ላውጣሽ። እንደዚህ አይነት ዘፈኖች ለየት ያሉ ይጉርጉር ማዳመጥ ያስደስተኛል፣ ዘመኔንም ያስታውሰዋል። አንቺ ከዛ አንጻር የትኞቹ ዘፈኖች ደስ ይሉሻል? ከበዛ ወርቅ ካልክ ትዝታን ባወራ ታሪኬን ቢያደምጡ እሱን አይመልሰው አንጀቴን አይቆርጡ የማነሽ ይሉኛል የማን ልበላቸው ብቻዬን ብቆይስ ምን አስጨነቃቸው። ይሄ በተለይ የማን ምን አይነት ጭቅጭቅ ላለው ሰው አሪፍ ምላሽ ያለው ዘፈን ነው። የድሮ ዘፈን ግጥሙ በዜማው እርግጥ አሁንም አሪፍ አሪፍ ዘፈን አለ፣ ግን ደግሞ እኛ ሸቤ ኧረ ሽማግሌዎቹ ምንወደው ያኛው ነው። ጥሩ ለዛ እኮ ነው ስሜቱም የመጣው ከና አለባበሱ። ክሊፑ ራሱ በጣም ያምራል፣ ቆንጆ ነው። ሄለናው ሄለነች ልብሳችንንም የሰራችው ቤቢ ሞይሳ ፒክቸርስ ቪዲዮን ቅዱስ አርት ዲዛይነሩን ወደ ድሮ እንዲመጣና እንዲመስል ያለውን የእይታ ፓርቱን እነሱ ናቸው። ለዚህ አሁን ከመረዋጋ ያለሽ የቡድን ስራ አለ አሁን ወይስ ወደ ግልሽ ሄደሻል? አሁንም እንደ ቡድን እየሰራን ያለ ነው። እንደ ቡድን እየሰራን ነው፣ እንደ ግሌም እየሰራሁኝ ነው። አዲስ አልበምሽ ያው እያለቀ ነው? አዎ። አሁን ናይት ክለብ አሰሪም ቤትሽን ዘግተሽ ግጥምና ዜማ ነው አለ አዲስ አልበም እየተንቀሳቀሽ ነው? አዎ። ዋው። በአዲስ አልበሟ እንግዲህ ሜሊ ትመጣለች። በሰል ያሉ ስራዎችን እንጠብቃለን። ድሬዎች ኮርተንብሻል ብለዋል። መልእክት ላኳ ከወደ ምስራቅ አቦ ትችላለች። ያው ድሬ በጣም በፍቅር ነው እንዳድግ ማለት ያደረገኝ። ድሬዳዋ ሀገር በጣም ሰው ፍቅር ናቸው። በጣም ነን እኔም ለካ እና የፍቅር ሀገር። ከመሰነባበታችን በፊት ያው እንግዲህ አብዱን ቅዳሜ ዕለት በታዲያስ አዲስ ቃለ መጠይቅ ሳረግለት እኛ ኮከብ የምንባለው አብረን ስለምንጠፋ ነው ብሏል። ለየት ያለ ነገር ተናግሯልና እንደዚህ አዲስ ከሆኑ መጪውን ዘመን ከሚቆጣጠሩ ድምፃያኖች ጋር ስንሰራ እጃችንን ብንሰጣቸው ብዬ ነው። በችሎታዋም በሁሉ ነገር አሳምናይ ነው፣ አብረን የሰራ ነው የሚል ምላሽ ሰጥቷል። እና አብዱ አመለካከቱም ደስ ይላል በጣም። ያው ቅጽል ስሙ አራዳ ነው። አራዳነትን ደግሞ በመናገር ብቻ ሳይሆን በተግባር የሚያሳይ ነው አብዱ ማለት እና
የተገናኘንበትን አጋጣሚዎች ምናልባት እኔ ማዳምጫለሁ ኢንተርቪው ላይ ማለት ነውና ኳየር ልሰራ እሱ ጋር ሄጄ ጥናት ላይ እስቲ ፌመስ አርግኛለኝ በጣም ነው የሳኩት ደሞ ደነገጥኩኝ ነው እና አልጠበኩኝም እንደዛ ይላል ብዬ ተጫዋች ነው በጣም የዛን ያህል ደሞ በጣም ቁም ነገረኛ ቃሉን የሚያከብር ሰው ነው እና እኔ እስከሱ ብዙ ኃላፊነትን ነው ያስረከበኝ ለኔ ማለት ነው እና ትልቅ ኃላፊነት ጥሎብኝ ሄዷል ብዙ ነገር ማለት የሱን የህይወት ተሞክሮች ለኔ ገና ካሁኑ አስተምሮኛል ነግሮኛል ለካሁን ለምሳሌ አሳ አጥማች አሳ ዝም ብሎ ከመይሰጥ ግን እንዴት አጠማመዱንም ቢያስተምር ሰውየው ለያሳምስተሰጠው አው ለልጁ ለወደፊቱም ጥሩ መንገድ ነው የሚከፍትለትና አብዱ ማለት አሳውንም ሰጥቶኝ አጠማመዱንም እያሳየኝ ነው ለዚህ ይሄን ስራ ይሰራ ነው ብዙ አላፊነት ነው የሰጠኝና ለሌሎቹም ይሄ በጣም ትምርት የሚሆን ነው እና በጣም ነው ማምሰው አሁን በሱ ደረጃ በቃ እንጣመር ምናም ሲባል እሷ እንዴ አንዳንድ ሰዎች ይመጡና እንዴ አንተ እኮ ታዋቂ ነህ እሷ እኮ እንዴ ለምን ከጀማሪ ጋር አብረህ ትታሻል አይነት ሊባል ይችላል አይ ግድ የለም ብሎ ማመንና አብሮ መስራት ደስ ይላል እና ኪያር ባለህበት ይድረስ አይ መላጣው ነው በድርጊቱ ሳስበው አብዱ ኪያር አራዳ ከተባለ እኔ ፋራል እሱም ያረገውን ነገር አላረግምና አፈርኩ እኔ በነገራችን ላይ መላጣ ነገር ከተነሳ ከኔና ከአብዱ መላጣ የጸጉር ቢተክለ ማደግ ተስፋ ያለው ይማል ዶክተር የቀረበት ሁለት መላጦች ነው ተሻና እንዴት ነው ምንድነው ተስፋ ያለው የሱን ሰፉ የከባድ ጥያቄ ነው ለኔ አየ እኔ ታውቃለህ ስማሽ እኔ ሴራሚክ ነው የሱ እንኳን ትንሽ ተስፋ ያለው ይመስላል የማን መላጣ ይበልጥ ተስፋ እኔ እንጃ ይቅርብኝ ጥያቄ ከባድ ጥያቄ ነው ሁለታችንም ተስፋ የለውም በቃ ምንም እንዳንተ ልጅ እኔ ተስፋ ማስቆረጥን እኮ ከነሽ እንጂ ተስፋማ የለውም ወይ ደኮ ቢያንስ በተስፋም ቢሆን እንዲሁ እንዳለ ይቀጥል ብዬ ነው ተስፋችንን እንዳልነሳ ብዬ ነው እንግዲህ ከዚህ ጋር ነበር ሁለታችንም ሄደን ለማስተካከል የተባልነው ነገር ምንድነው ከዚህ ወይ ደሞ ከሚስቶቻችሁ ይሄን እንግዲህ ተሰጠ በዚህ ላይ ቁጭ ብለን የተጨቃጨቀ ነው ምንም አብዱ በኋላ ላይ ግዴል ምንድነው ምዚው ቢንጠጥልስ አሁን አይተሽ እንደሆነ አድናቂዎቻችን መጥተው ፎቶ ሲነሱ ፍላሽ አያስፈልግም አው ራሱ ያፈረቃል ስለዚህ ራሱ ጥቅም ነው በሚል ተስማምተን አናስተክልም ውበት ነው ያው ዋናው ማመናችሁ ነው ውበት ነው መቀበሉ መቀጠል መቀበሉ ነው ሜላት ከአብዱ ኪያር ጋር በሰራቸው አዲስ ነጠላ ዜማ ተወዳለች አብዱ ኪያር አሜሪካ ነው እሱን ቃለ መጠይቅ አድርጌለታለሁ በሬዲዮ ብዙዎቻችሁ ስለወደዳችሁ እኔ ደግሞ ሜላትን ከዚህ ከአዲስ አበባ ለሴፉ ቤቢስ ተመልካቾች አቅርቤያታለሁ ለፊት ተስፋ ያላት ነች በአዲስ አልበሟ እየመጣች ነው አቀባበሉ እንዴት ነው ለሜሊ መልካም እድል እንበላት መልካም እድል ሜሊ ቴንክ ዩ ሶ ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱማል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ ኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ Thank you.
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፍለፊት ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፍለፊት ክሎዝ ሲቲ የወንዶች አልባሳት